ሰላም ጤና ይስጥልኝ የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬው ለታይ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። የአፋር ህዝብ ፓርቲ ከአፋር ፖለቲካ ፓርቲዎች የጋራ ምክር ቤት ራሱን አገለለ። የአፋር ህዝብ ፓርቲ የአፋር የፖለቲካ ፓርቲዎች የጋራ ምክር ቤት ያልተሳተፍኩበትና ከአቋም የሚጻረር መግለጫ በማውጣቱ ራሴን ከምክር ቤቱ አግልያለሁ ሲል ዛሬ ባወጣው መግለጫ አስታውቋል። ፓርቲያችን የጋራ ምክር ቤቱ አባል በመሆን እየተንቀሳቀሰ የነበረ ቢሆንም ምክር ቤቱ ከአባልነት ወደ ግለኝነት ያዘነበሉ አካሄዶችን ሲያደርግ ላለፉት 3 ዓመታት ተመልክቻለሁ ሲል የአፋር ህዝብ ፓርቲ ገልጿል። ምክር ቤቱ በግልጽ የህዝብን ስብራቶች በመደበቅ የተሰማራ ነው። የጋራ ምክር ቤቱ በዚህ መልኩ መቀጠል ለአፋር ህዝብና ለፓርቲው ከጥቅሙ ጉዳቱ ያመዘነ መሆኑን ተመልክቻለሁ ሲል ፓርቲው በመግለጫው ጠቅሷል። በመሆኑም ይህን ውሳኔ ያሳለፍኩት ከሰኔ 4 ጀምሮ ነው ያለው ፓርቲው፣ ከተጠቀሰው ቀን ጀምሮ የጋራ ምክር ቤቱ የሚያወጣቸው መግለጫዎችም ሆኑ የሚያስተላልፋቸው ውሳኔዎች የአፋር ህዝብን ፓርቲ አይወክሉም ብለዋል። በተጨማሪም የክልሉ መንግስት ሚዲያም ሆነ ሌሎች አካላት የምክር ቤቱን መግለጫም ሆነ ስም በሚጠቅሱበት ወቅት የአፋር ህዝብ ፓርቲን አርማ እንዳይጠቀሙ ሲል በመግለጫው አሳስበዋል። ለአዲስ አበባ ከንቲባነት የተወዳደሩት ክቡር ገና ከኢዜማ አባልነት ለቀቁ። ለአዲስ አበባ ከተማ ከንቲባነት የተወዳደሩት አቶ ክቡር ገና ከኢትዮጵያ ዜጎች ለማኅበራዊ ፍትህ ኢዜማ መልቀቃቸውን ለአልዓይን አማርኛ ገልጸዋል። አቶ ክቡር ደብዳቤያቸው የተጻፈው መጋቢት ላይ መሆኑን የገለጹ ሲሆን አሁን የየትኛውን ፓርቲ አባል አለመሆናቸውን ተናግረዋል። አቶ ክቡር ከአባልነት ለመልቀቅ የወሰኑት ከግለሰባዊ አቋምና አመለካከት የመነጨ ብቻ ሳይሆን ከፖለቲካ አቋምና ህሊናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ እንደሆነ ተናግረዋል። ግለሰቡ የፓርቲው አባል ሆነው በቆዩባቸው ጊዜያት የተወሰነ ቅሬታ የፈጠረባቸውና ያሳዘኗቸው ጉዳዮች እንዳሉ ተናግረዋል። ኢዜማ ብልጽግና ፓርቲን በአደባባይ በይፋ እንዳይተችና እንዳይገዳደር ፈቅዶ የገባበት ተገቢ ያልሆነ የሁለቱ ፓርቲዎች ስምምነት ወይም አጋርነት ያስከተለው ተገቢ ውሳኔ እንደሆነ ሊታወቅልኝ ይገባል ብለዋል። ኢዜማ እንደ አንድ ተቃዋሚ ፓርቲ ለህዝብ የገባውን ቃልና የተቋቋመበትን ዋነኛ ዓላማና ግብ ከማሳካት ይልቅ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳዝነኝ ጉዳይ ነው ሲሉም አቶ ክቡር ተናግረዋል። ኢዜማ ለምን በምርጫው ተሸነፍኩ ብሎ ራሱን ከመጠየቅና ስህተቶችን በማረም ድክመቶችን በማከምና ራሱን የበለጠ በማጠናከር ዘመኑን የዋጀ አካሄድ ለአዲስ የፖለቲካ ትግል ከመነሳት ይልቅ የብልጽግና ፓርቲ ተለጣፊ ሆኖ መቀጠልን መርጧል ሲሉ አቶ ክቡር ተናግረዋል። ገዢው ፓርቲ የሚያቀነቅነው የብሔር ፌዴራሊዝም የሚያስከትላቸውን አውዳሚ ውጤቶች መደገፍና ዓላማና ግብን ለሽርፍራፊ ስልጣን መስዋዕት አቅርቦ ከብሔር ፖለቲካ መዋቅር ጎን መሰለፍ ለኢዜማ ለራሱም ሆነ ለሀገሪቱ ፖለቲካ ብሎም ለነገዋ ኢትዮጵያ የሚበጅ በጎ አካሄድ ነው ብዬ አላምንም የሚል ሀሳብም ሰጥተዋል። ጋዜጠኛ ሰለሞን ሽሙዬ በ10,000 ብር ዋስትና ከእስር ተለቀቀ። ገበያኑ የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነው ጋዜጠኛ ሰለሞን ሽሙዬ በ10,000 ብር ዋስትና ከእስር ተለቀዋል። ሰለሞን ከእስር የተለቀቀው የፌዴራል ጠቅላይ ፍርድ ቤት ዛሬ አርብ ሰኔ 10 ቀን 2014 ዓ.ም ባሳለፈው ውሳኔ መሰረት ነው። ሰለሞን ዛሬ 5:30 ገደማ በአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ውስጥ ከሚገኘው 3ኛ ፖሊስ ጣቢያ ወጥቶ ከቤተሰቦቹ ጋር መቀላቀሉን ኢትዮጵያ ኢንሳይደር ዘግቧል። ግንቦት 12 ቀን 2014 ዓ.ም በፖሊስ ቁጥጥር ስር የዋለው ሰለሞን ያለፉትን 28 ቀናት በአዲስ አበባ ፖሊስ ኮሚሽን በእስር ላይ አሳልፈዋል። በተያዘ ዜናም ጋዜጠኛ መዓዛ መሐመድ በ10,000 ብር የገንዘብ ዋስትና ከእስር እንድትለቀቅ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ትዕዛዝ ሰጥቷል። በአንድ ተማሪ ላይ ድብደባ የፈጸሙት የፖሊስ አባላት በቁጥጥር ስር መዋላቸው ተገለጸ። በተማሪ ላይ የድብደባ ወንጀል የፈጸሙ የአዲስ አበባ ፖሊስ አባላት በቁጥጥር ስር መዋላቸውን የከተማው ፖሊስ አስታውቀዋል። በጉለሌ ክፍለ ከተማ ድል በር ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች በማጠናቀቂያ ዝግጅታቸው ላይ ርችት ተኩሶ ከትምህርት ቤቱ ግቢ አምልጧል የተባለውን ተማሪ ላይ 4 የፖሊስ አባላት ድብደባ ፈጽመውበታል። የፖሊሶቹ ድርጊት በተንቀሳቃሽ ምስል ተቀርጾ በማህበራዊ ትስስር ገጾች ላይ በመሰራጨቱ የተለያዩ ትችትና አስተያየቶች ተሰራጭተዋል። የአዲስ አበባ ፖሊስ እንዳስታወቀው መረጃው ከደረሰው በኋላ ተጠርጣሪው የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ መጀመሩን አስታውቀዋል። የፖሊስ አባላት የሕግ የበላይነትን ለማስጠበቅ በሚያከናውኑት የትኛውም አይነት እንቅስቃሴ ሰብአዊ መብቶችን አክብረው መሆን እንዳለበትም ፖሊስ ገልጿል።
የዓለም ባንክ ለኢትዮጵያ የ405 ሚሊዮን ዶላር ድጋፍ አደረገ። የድጋፍ ስምምነቱን የገንዘብ ሚኒስትሩ አህመድ ሺዴና የዓለም ባንክ ግሩፕ የኢትዮጵያ ዳይሬክተር ኦስማን ዲዮን ተፈራርመዋል። የዓለም ባንክ ለኢትዮጵያ ካደረገው የ405 ሚሊዮን ዶላር ድጋፍ ውስጥ 195 ሚሊዮን ድጋፍ ስምምነቱ በኢትዮጵያ ውስጥ የኮቪድ-19 ወረርሽኝ የሚያስከትለውን ጉዳት ለመቀነስና በሽታውን በመከታተል ሂደት ውስጥ ውጤታማ ክትባትን ለማከናወን እንዲያስችል ነው ተብሏል። ከቀናት በፊት የተፈጸመው ቀሪው የ210 ሚሊዮን ዶላር የድጋፍ ስምምነት ቆላማ በሆኑ አካባቢዎች የከርሰ ምድር ውሃን ለማልማትና ጥቅም ላይ ለመዋል የሚያስችል ስምምነት መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል። አሜሪካ መራሹ ጦር የአይኤስ ከፍተኛ መሪን በሶሪያ መያዙን አስታወቀ። አሜሪካ መራሹ ጥምር ጦር በአንድ ሌሊት ባደረጉት ዘመቻ የአይኤስ ከፍተኛ መሪ መያዛቸውን አስታውቋል። ጥምር ኃይሉ ባወጣው መግለጫ እንደገለጸው ከሆነ የተያዘው ግለሰብ ልምድ ያለው ቦምብ ሰሪና የጥቃት ዘመቻ አስተባባሪ ነበር ሲል አስታውቋል። ይህ ግለሰብ ሃኒ አህመድ አልኩርዲ እንደሚባል የጥምር ጦሩ ባለሥልጣናት ለአሜሪካ መገናኛ ብዙሃን ተናግረዋል። በተቃዋሚዎች ቁጥጥር ስር በምትገኘው የሶሪያው አሊፖ ግዛት በቱርክ ድንበር አቅራቢያ ስትሆን አልሁሜራ በተባለች ቦታ የአሜሪካ መራሽ ጥምር ጦር ወታደሮች በሁለት ሄሊኮፕተሮች ድብደባን ፈጽመዋል። ዘመቻው የተሳካ ነበር፣ በሰላማዊ ዜጎች ላይ ጉዳት አልደረሰም፣ እንዲሁም በጥምር ኃይሎች ላይ ሆነ በንብረት ላይ የደረሰ ጉዳት የለም ሲል የጥምረቱ መግለጫ አክለዋል። ይህ ግለሰብ ሃኒ አህመድ አልኩርዲ እንደሚባል የጥምር ጦሩ ባለሥልጣናት ለአሜሪካ መገናኛ ብዙሃን ተናግረዋል። በተቃዋሚዎች ቁጥጥር ስር በምትገኘው የሶሪያው አሊፖ ግዛት በቱርክ ድንበር አቅራቢያ ስትሆን አልሁሜራ በተባለች ቦታ የአሜሪካ መራሽ ጥምር ጦር ወታደሮች በሁለት ሄሊኮፕተሮች ድብደባን ፈጽመዋል። ዘመቻው የተሳካ ነበር፣ በሰላማዊ ዜጎች ላይ ጉዳት አልደረሰም፣ እንዲሁም በጥምር ኃይሎች ላይ ሆነ በንብረት ላይ የደረሰ ጉዳት የለም ሲል የጥምረቱ መግለጫ አክለዋል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።